ሰላም ጤና ይስጥልን። ይህ ኢትዮ ፕሮግራሚንግ ዩቲዩብ ቻናል ነው። በድጋሚ ተመልሰናል። አሁን እቺን ኤግዛምፕል እናይና ወደ ፕሮግራሚንጉ እንሄዳለን። ራን እያደረግን ኮዷን እንሰራለን ማለት ነው። እቺን ግን እንያት ትጠቅመናለች የሚለውን እንውሰድ። እዚች ጋር ሁለት ቫሪያብሎችን ክሬት እናድርግ። ይሄኛው v1 ይባላል፣ እዚህ ጋር ደግሞ v2 የሚባል አለን ማለት ነው። ሁለት ቫሪያብሎች አሉን v1 እና v2። እንደዚሁም ደግሞ p1 የሚባል ፖይንተር አለን፣ p2 የሚባል ፖይንተር አለን ማለት ነው። የእነዚህን አድሬስ እንስጣቸው። 300 እንበለው፣ ይሄኛውን 300፣ ይሄን ደግሞ 500 እንበለው። ግድ የለም 300 እና 500 እንስጠው። አድሬስ ነው ይሄ። እንደ ኤግዛምፕል ነው እየሰጠው ያለሁት። ፕሊስ እኛ መስጠት አንችልም አድሬስ፣ ኦፕሬቲንግ ሲስተሙ ራሱ ነው አሳይን የሚያደርገው አድሬስ ሚሞሪ ላይ ማለት ነው። ቨርቹዋል ሚሞሪ ይባላል። የመጀመሪያው የፖይንተር ሌክቸር ላይ እንደ ጀምር ነው ማለት ነው። ስለዚህ እዚህ ላይ አምስት ነው ያኖር ነው። ዲስ ኢዝ 5 ማለት ነው። ይሄ 15 ነው። ዲስ ኢዝ 15 ማለት ነው። አምስት እና 15 ይሆናሉ ማለት ነው። ስታር ፖይንተር ስታር ፖይንተር አድሬስ ኦፍ ቫሊዩ 1 ዊች ኢዝ 300 እዚህ ላይ አኖርናት ማለት ነው። ስለዚህ ፖይንተር p1 የያዘው 300 ነው ማለት v1ን ያመለክታል ማለት ነው። ፖይንተር 2 500 ነው የያዘው እንበል። ለምን እዚህ ጋር ስላለን ይሄ ብሏል ይሄም ብሏል። ስለዚህ አድሬስ ኦፍ ቫሊዩ 1 p2 ላይ አድሬስ ኦፍ ቫሊዩ 2 p2 ላይ አድሬስ ኦፍ ቫሊዩ 1 p1 ላይ አኑረናል። ይሄው 500 300 አድርገናል ማለት ነው። ስታር p1 ማለት ምን ማለት ነው? ዘ ሚሞሪ አድሬስ ወይም ዘ ቫሪያብል ወይም ስፔስ ማለት ነው። ስፔስ አድሬሱ p1 የሆነ ስፔስ ማለት ነው። ስለዚህ አድሬሱ p1 ማለት 300 የሆነው አድሬሱ 300 የሆነው ስፔስ ይሄ ነው። v1 በመባል ይታወቃል። አይደንቲፋየር ወይም ኔሙ v1 ነው። ቫሪያብሉ ይሄው፣ ስፔሱ ይሄ ነው። ስለዚህ ይሄ ስፔስ 300 ነው። አድሬሱ p1 ይዟል አድሬሱን ማለት ነው። እዚህ ላይ 10 አኑርልኝ ማለት ምን ማለት ነው? አድሬሱ p1 የሆነው ላይ 10 አኑርልኝ ነው እያልን ያለ ነው። እቺኛዋ ትጠፋና ስንት ትሆናለች ማለት ነው? 10 ትሆናለች የp1 ዋጋ። እዚህ ጋር ደግሞ ስታር p1 ማለት አድሬሱ p1 የሆነው ወይም አድሬሱ p1 ማለት 300 የሆነው ማለት ነው። አድሬሱ p1 የሆነው አድሬሱ 300 የሆነው ይሄ ነው። ስለዚህ ስለዚህ ስፔስ ነው የምናወራው ማለት ነው። እዚህ ስፔስ ላይ ስንት ነው ያለው? 10 ነው። አሁን ኦቨርራይት አድርገን 10ን አግኝተናል ማለት ነው። ስለዚህ 10ን የታኑርልኝ ያለው አድሬሱ p2 የሆነው ወይም አድሬሱ 500 የሆነው አድሬሱ 500 የሆነው ስፔስ ይሄ ነው። ስለዚህ p1 አድሬሱ p1 የሆነውን አድሬሱ 300 የሆነው ስፔስ አድሬሱ 300 የሆነው ስፔስ ማለት ይሄው p1 300 ቫሪያብሉ ቫሊዩን እዚህ ላይ ያለውን ቫሊዩ እዚህ ላይ ያደርግልኝ እያለው ነው። ስለዚህ ይችኛዋ 10 ትሆናለች። ዋይ አድሬሱ p1 የሆነውን ቫሪያብል ውስጥ ያለው ስፔስ ውስጥ ያለውን ቁጥር 10 ቁጥርን ማን ላይ ያኑርልኝ? አድሬሱ p2 የሆነው ስፔስ ላይ ሚሞሪ ስፔስ ላይ ወይም ቫሪያብል ላይ አኑርልኝ አለው። p2 ማለት እቺኛዋ 500 ስለሆነች በ500 አድራሻ የሚታወቀው ይሄ ነው። እዚህ ላይ 10 አኖር። ስለዚህ አሁን 10 10 ይሆናል ማለት ነው። ከዛ ምን አለን? p2ን p1 ላይ አኖርን። p2 ማለት ስንት ነው? 500 ነው። ይሄ 300 ይዟል። 500 ስንል ቦንዱ እዚህ ጋር የነበረው ቦንድ x ይሆንና ቦንዱ ወዴት ይሆናል? ወደዚህ። ስለዚህ አድሬሱ 500 ነው ማለት ነው። p1 500 ነው። ስለዚህ የv2ን አድሬስ ነው የያዘው፣ የv2ን አድሬስ ነው የያዘው። ስለዚህ 20 ቁጥር አኑርልኝ። የት አድሬሱ p1 የሆነው? አድሬሱ p1 የሆነው ማለት አድሬሱ 500 የሆነው። አድሬሱ 500 የሆነው የትኛው ነው? ይሄ ነው አይደለም? የትኛው ነው ታዲያ? ይሄ ነው። ስለዚህ እዚህ ላይ ስንት አኑርልኝ አለው? 20 ቁጥር አኑርልኝ አለው። ከዛ በኋላ ሲ አውት ቫልዩ 1 ሲል 10 ይሆናል። ሲ አውት ቫልዩ 2 20 ይሆናል ማለት ነው። በዚህ ወይ ነው ዲስፕሌይ የሚያደርገው የሚለውን እኔ ስለዚህ አሁን የሰራናቸውን ኤግዛምፕሎች እንያቸው በተግባር እንድናየው። አንድ ሁለት ጊዜ ራን እናድርጋቸው ፕሮግራሞቹን የሚለውን አስባለሁ ማለት ነው። ስለዚህ እዚች ጋር ያሉትን ቁጥሮች ኮፒ ኮፒ እያደረግን ወስደን ራን እናድርጋቸው። አይ ቲንክ እዚህ ላይ ያለ ይመስለኛል። እዚህ ጋር አለ ይሄኛው። ስለዚህ እቺኛዋ ቫልዩ 1 ሁለት ፖይንተር አለ፣ አንዱ አንዱ ላይ አንዱ አንዱ ላይ። ከዛ 10ን ይሄ ቫልዩ 1 ማለት ነው፣ ይሄ ቫልዩ 1 ማለት ነው ለጊዜው። ከዛ
ቫሊዩ ዋን ላይ ያለውን ቫሊዩ ቱ ላይ አኖር ነው። ቫሊዩ ዋን ላይ ያለውን ቫሊዩ ቱ ላይ which is 10 ቁጥርን v2 ላይ ያደረግ ነው ማለት ነው። 10 ቁጥርን ቫሊዩ ቱ ላይ ያደረግ ነው። ከዛ ፖይንተሮቹን አቀያየርናቸው። p2ን p1 ላይ ያድርገው ማለት ምን ማለት ነው? p2ም የሚይዘው አንድ አድሬስ ነው። የማንን አድሬስ ነው የሚይዘው? p2 የቫሊዩ ቱ አድሬስ። ስለዚህ p2 የቫሊዩ ቱ አድሬስ ነበር የሚይዘው። p1ም የቫሊዩ ቱ አድሬስ እንዲይዝ ይገደዳል፣ ምክንያቱም p2 የተሸከመውን ለዚህኛው አሸክሞታልና ማለት ነው። ስለዚህ እዚህ ጋር 20 ቁጥር አስቀምጥልኝ ማን ላይ? ስታር p1 ላይ ስል v1 ማለት አይደለም v2 ማለት ነው፣ ምክንያቱም አድሬሱን ስለቀየር ነው። ያችን ከዚህ በፊት ያለውን ፖይንተር ፓወርፖይንቱ ላይ በደንብ መመልከት ትችላላችሁ። ስለዚህ ይሄኛው 20 እና 10 የሚል 10 እና 20 የሚል ዲስፕሌይ ያደርግልናል። ቫልዩዋን 10 ነው፣ ቫልዩቱ 20 ነው የሚል ዲስፕሌይ ያደርጋል። እቺኛዋ እንደዚህ ፎርዋርድ ስላሽ ምናምን እዚህ ስላስቀመጥናት ነች፣ ምንም የተለየ ነገር የለውም። እንደዚህ አድርገን ዲስፕሌይ ብናደርገው ይሰራል ማለት ነው የሚለውን እንወስዳለን ማለት ነው። ከዚህ በፊት የነበረውን አንድ ፕሮግራም ራን ብናደርግ እንደ ጥሩ አየዋለሁኝ። ከዚህ በፊት አንድ ፕሮግራም አለ እቺ ማለት ነው። ስለዚህ እቺንም እስኪ ራን እናድርጋት። አይተነዋል ይሄንን ከዚህ ሌክቸር በፊት የነበረን ላይ ማየት ትችላላችሁ። ይሄንን ራን ስናደርገው ምን ይሆናል የሚለውን እንይ። 5 ቁጥር ቫልዩ 1 15 ቁጥር ቫልዩ 2 ላይ አኖርን። ማይ ፖይንተር የሚል ክሬት አደረግንና የቫልዩ 1 ን አድሬስ ማይ ፖይንተር ላይ አኖርን። ይሄ ማለት ማይ ፖይንተር የሚይዘው ቫልዩ 1 የቫልዩ 1 ን አድሬስ ነው ማለት ነው። ስለዚህ ስታር p1 ስንል አሁን ቫልዩ 1 ማለታችን ነው። 10 ቁጥርን ቫልዩ 1 ላይ አኖርን። ከዛ በኋላ አድሬስ ኦፍ ቫልዩ 2 ማይ ፖይንተር ላይ አኖርን። አሁን የሚይዘው የቫልዩ 2 ን አድሬስ ስለሆነ ማይ ፖይንተር ብለን 20 ቁጥር አኑርልን ስንል ቫልዩ 2 ማለታችን ነው። ምክንያቱም የአድሬስ ኦፍ ቫልዩ 2 ስለያዘ 20 ቁጥር ይሆናል ቫልዩ 2። ቫልዩ 1 10 ነው፣ ቫልዩ 2 20 ነው የሚለውን እንወስዳለን። ስለዚህ 10 እና 20 እንደገና ዲስፕሌይ ይሆንልናል። እዚሽ ጋር ራን ስናደርግ እምቢ ያለን ለምንድን ነው? ሁለት እቺኛው እንደዚህ አይነት ኤረር ሲመጣ ኮፒ ፔስት ስናደርግ ነው። የፎርማቲንግ ችግር ነው የሚለውን እንውሰድ። የፎርማቲንግ ችግር መሆኑን እንረዳ። ኮንትሮል ሆም ቺን ከታርጌ ሉሰዳትና ኦኬ፣ እስኪ ቺን ነገር ዲሊት ካረኩ ምናልባት ሊሰራ ይችላል። ራን ሰራ። ስለዚህ ቫልዩ 1 10 ነው፣ ቫልዩ 2 20 ነው የሚለውን እንወስዳለን ማለት ነው። ፕሊስ ቪዲዮውን ፖዝ እንደገና ሪፕሌይ ምናምን እያደረጋችሁ በማየት በደንብ አንደርስታንድ ማድረግ ትችላላችሁ የሚለውን መልእክት በድጋሚ አስተላልፋለሁ ማለት ነው። ናው ፖይንተር አሳይመንት። ፖይንተር አሳይመንት ማለት ፖይንተሩን ራሱ አድሬሱን እኛ አሁን አሳይን አድርገናል። በዚህኛው ኬስ እዚህ ጋር ፒ2 ስንት ነው አለን? 500 500ን ማን ላይ ያኖርን? ፒዋን ላይ አኖርን። ፒዋን ላይ አኖርን። ፒቱን ፒዋን ላይ 500ን ፒዋን ላይ አኖርን። 300 ይዞ ነበር ይሄ ነገር። እቺን 500ን 300ን አጥፍቶ 500 እንዲያኖር አደረግን። ይሄ ነው አሳይመንት ማለት። ስለዚህ if p1 still points to v1 previous slide ላይ ማየት ይቻላል ነው የሚለው። p1 p2 እንዲያመለክት ማድረግ ይቻላል ማለት። ለምሳሌ እዚች ጋር p1 አለን p2 አለን v1 አለን v2 አለን። እንደዚህ ቦክስ ቦክስ እናርገው በደንብ አንደርስታንድ ለማድረግ ማለት ነው። እቺኛዋ 100 ብትሆን እቺ 200 ብትሆን አድሬሷ ማለት ነው። ለምሳሌ የv1ን አድሬስ ይሄኛው ቢይዝ ማለት 100 ይሄኛው ቢሆን ይሄ ደግሞ 200 ቢሆን ማለት ይሄኛው የዚህን አድሬስ ይሄ ቢይዝ ለማለት ነው። ስለዚህ p1ን አሁን ቦንድ አለ ይሄ ከዚህ ጋር ተያያዥነት አላቸው። p1 ማለት የዚህ አድሬስ ይሄ ደግሞ ከዚህ ጋር ተያያዥነት አላቸው ማለት ነው። ነገር ግን እዚህ ጋር ምን አደረግን? p1 የያዘውን which is p1 መቶ ነው አይደል የያዘው p2 ላይ ያኖር ነው። ይሄ ማለት እቺ ትጠፋና መቶ ትሆናለች ማለት ነው። መቶ ሲሆን መቶ ስለሆነ አድራሻው የያዘው ወደዚህ ያለው ቦንድ ይጠፋና ከዚህ ጋር ይሆናል ጉዳያቸው። ስለዚህ ስታር p2 ስል ቫልዩ 1 ማለቴ ነው እንጂ ቫልዩ 2 ማለቴ አይደለም ማለት ነው። ስለዚህ ስታር p2 ስታር p1 ሁለቱም አንድ ይሆናሉ ማለት ነው። ይሄ የሚያመለክተው ይሄን ነው፣ ይሄ የሚያመለክተው ይሄን ነው። ስለዚህ ስታር p2 እና ስታር p1 and v1 all to name the same variable ማለት ነው። አንድ አይነት ነው። ለምሳሌ 5 ቁጥር ቢሆን እዚህ ውስጥ ያለው ስታር p1 ብል 5 ቁጥር ነው፣ ስታር p2 5 ቁጥር ነው፣ v1 5 ቁጥር ነው። በዚህ ወይ ነው አንደርስታንድ ማድረግ ያለብን እላለሁ።
አሳይን ስናደርግ በጣም እንጠንቀቅ ነው የሚለው ኦልሬዲ ዞሮ ዞሮ ፖይንተርን አሳይን ማድረግ እንችላለን፣ ግን አሳይን ማድረግ የማንችልበት ወቅት አለ። ኮንስታንት ሊሆኑ ይችላሉ ማለት ነው። ይሄ ፖይንተር አሳይንመንት ነው፣ አድሬስን ነው አሳይን እያደረግን ያለ ነው። ይሄኛው ግን ቫሊዩ አሳይንመንት ነው። ቫሊዩ አሳይንመንት ስታር ፒስሪ እዚህ ላይ አኑርልን ስል ሌላ ነገር ነው እያኖርን ያለ ነው። ለምሳሌ ይቺን ኤግዛምፕል እንውሰዳት። ይቺኛዋን ስሪ የምትለዋን ቱቱ እንበላትና እዚህ ጋር አሁን ለምሳሌ ይሄ ሰባት ነው ልበል፣ እችኛዋ አምስት ነው ልበል። እዚህ ላይ ቪዋን ላይ ያለችው አምስት ነው ልበል፣ እችን ቪዋን እንድትታየን ማለት ነው ብዬ ካልኩኝ ፒዋን ፒቱን ፒዋን ላይ አኑረው አይተነዋል። ስታር ፒቱ ስታር ፒቱ ማለት ቫሊዩ በዚህኛው ኤግዛምፕል ይችን እናጥፋትና ሁለቱም እዚህ ጋር ያመለክታሉ ብለን ካሰብን ይሄኛው እዚህ ጋር ይሄኛው እዚህ ጋር ካልን እቺ 200 እናርጋት፣ እቺ ወደዚህ ነው የሚያመለክቱት እንበል። ከዛ ይሄን እንተወና ይሄን እንተወና ስታር ፒ3 ስታር ፒ3 ማለት ቫልዩ ማለት ነው። ስታር ፒ2 ማለት ነው። ስታር ፒ2 እቺን 2 አርጋታለሁ ማለት ነው። ስታር ፒ2 ማለት እቺኛዋ 7 ቁጥር ማለት ነው። አድሬሱ 200 የሆነው ለምን ፒቱ የያዘው 200 ስለሆነ ማለት ነው። አድሬሱ 200 የሆነው 7 ቁጥር ነው። ስለዚህ 7 ቁጥርን ስታር ፒ1 ላይ አኖርን ማለት ስፔሱ ላይ አኖርን። የትኛው ስፔስ? አድሬሱ ፒ1 የሆነው። ፒ1 ስንት ነው የያዘው? 100 100 የሆነው አድሬሱ ይሄ ነው። ስለዚህ አድሬሱ 100 የሆነው ላይ አኑረው። ስለዚህ ቺን 5 አጥብቶ 7 ያደርጋታል። ሁለቱ ይለያያሉ። ይሄ አድሬስ አሳይመንት ነው፣ ይሄኛው ደግሞ ቫልዩ አሳይመንት ነው የሚለውን እንወስዳለን ማለት ነው። በሚቀጥለው አርትሜቲክ ኦፍ ፖይንተርስ ነው የሚለው። ስለዚህ አርትሜቲክ ላይ አርትሜቲካሊ ፖይንተሮች እንዴት አክት ያደርጋሉ የሚለውን እናያለን። በጣም ይሄ ያስረዳናል ብዙ ነገሮችን። ስለዚህ አብራችሁን ሁኑ። በድጋሚ this is Ethio Programming YouTube channel, please keep in touch with us ፕሊስ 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 እንላለን። ስለዚህ በሌላ ፕሮግራም እንገናኛለን በሚቀጥለው። ይሄ ፖይንተር ይቀጥላል እንላለን። ባይ ባይ።